ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ባለፈው ስለ ፕሮፖዛል አሰራር በደንብ አይተን ነበረ። ከዚያ የቀጠለውን ደግሞ ያንን ፕሮፖዛል እንዴት አድርገን ወደ ሪሰርች ዴቨሎፕ እናደርጋለን ወይንም ሙሉ ሪሰርች እንዴት አድርጎ ይሰራል የሚለውን እናያለን። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እስከ መጨረሻው እስከ ፍጻሜው ድረስ ተከታተሉ ዘንድ በአክብሮት ጋብዛለሁ። ቀጥታ ወደ ትምህርቱ እንሂድ። እንግዲህ ባለፈው እንዳየነው የሪሰርቻችን የፕሮፖዛሉ ርዕስ የሆነው ኢንተርናል ኦዲቲንግ ፕራክቲስ ኢን ኮመርሻል ባንክ ኦፍ ኢትዮጵያ ኢን ሂርማታ ብራንች የሚል ነበረ። ዛሬ ሙሉን ነገር አይደለም እናይ። እንግዲህ ፕሮፖዛል ላይ ያየነው ምንም ነገር አይቀየርም። አልፎ አልፎ የሚቀየሩትና የሚካተቱት ነገሮች በዝርዝር እናያለን። ባለፈው ያየነው ነገር በድጋሚ እናይ። ለምሳሌ ስቴፖቹ የፕሮፖዛል አሰራሮችን አይተናል። ዛሬ የምናየው ሪሰርች ውስጥ የሚካተቱትንና ሜይን ወይም በዋናነት ሪሰርች ምን ትኩረት ያደርጋል ወይንም እስከ ኮንክሉዥኑ ድረስ የተሟላ ሪሰርች እንዲባል ወይንም ሙሉ ሪሰርች ጥሩ ዋጋ የሚያስገኝ ለተማሪም የምን በተለይ ተማሪዎች ተመራቂ ተማሪዎች ሪሰርች የምሰሩ ጥሩ ግንዛቤ ታገኛላችሁ ብዬ አስባለሁ። ሁላችሁም ይሄን ሪሰርች ወይንም ይሄን ቪዲዮ በደንብ የተከታተለ ተማሪ በደንብ አድርጎ መረዳት ይችላል ማለት ነው። እንግዲህ በዋናነት የተማሪዎች ያውኛ ሁላችንም ያለፍንበት ነው። ዋና ችግር የሚባለው የሚሰራው ነገር ኢቨን ኦርደሩ ምን ይቀድማል ምን ይከተላል የሚለው ነገር ሁሉ አለመለየት ትልቅ ችግር ነውና ይሄ ሪሰርች ደግሞ ያው ባለፈው ባሳየዋችሁ መንገድ ፕሮፖዛል ላይ ባየነው መንገድ ሳምፕል ለማስረዳትም ግልጽ እንደሚሆን ለኔም ቀላል ነው ለእናንተም የበለጠ ግልጽ እንዲሆንላችሁ ብዬ ሳምፕል ሪሰርች እያሳየው ምን መሆን እንዳለበት ነው ማሳያችሁ። ቀጥታ ወደ ትምህርታችን እንግባ። እንግዲህ ባለፈው ካየነው ይሄ ፕሮፖዛል ሰሚትድ ለነበር ባለፈው ፕሮፖዛል ላይ ያስገባ ነው ይሄኛው ማለትችኛው አፓርት ብቻ ፕሮፖዛል ታሳውሱ ከሆነ ፕሮፖዛል ሰሚትድ ቱ ብለን ነው አሁን ላይ ሙሉ ሪሰርች ሲሆን ወይም መጨረሻው ሲሆን ሪሰርች ወይም ሲኒየር ፕሮጀክት ማለት ይቻላል። ቴሲስም ይባላል ለማስተርስ ከዛም በላይ ከሆናችሁ እንደዛ ሪሰርች ማለት ይቻላል ማለት ነው። ሪሰርች ሰሚትድ ኢን ፓርሻል ፉልፊልመንት ኦፍ ዘ ሪኳየርመንት ኦፍ ኦል ዲግሪ ኦፍ ባችለር ኦፍ አርት። እንግዲህ ለሶሻል ነው ማለት ነው። አርት ከሆነ ለሶሻል ነው። ተፈጥሮ ሳይንስ ላይ ከሆናችሁ ደግሞ ባችለር ኦፍ ሳይንስ ቢኤስሲ ይባላል ማለት ነው። ቢኤ የሚለውን ቢኤስሲ ብሎ መቀየር ይቻላል። ሌላ ምንም ከባድ ነገር የለም። ከዛ ይሄ ዲፓርትመንቱን ኮሌጁን የራሳችን ማስገባት ነው። ይሄ እንደምታዩት አርማ ነው። ዩኒቨርሲቲው የምትፈልጉትን ያላችሁበት ዩኒቨርሲቲ ወይም የተቋም ሊሆን ይችላል ማስገባት ነው። እንግዲህ ያው ስትራክቸሩ መጀመሪያ ታይትል ቢቀድም ወይም ርዕሳችሁ ቢቀድም የተሻለ ነው። ከዛ አርማ፣ ከዛ በመቀጠል ደግሞ ከፊል ማሟያ ወይም የመመረቂያ ማሟያ መሆኑን መጻፍ ወሳኝ ነው ማለት ነው። እንግዲህ ኢቫሉዌሽኑ የሚጀምረው ከዙ ከመጀመሪያ ከከቨር ፔጅ ነው እንደምታዩት። ዩኒቨርሲቲውን ኮሌጁ ምናምን ከጻፈ በኋላ የራሳችሁን ማስገባት ትችላላችሁ። ባይላል ወይንም ሪሰርቹን የሰራው አካል ማለት ነው። ተማሪ ከሆናችሁ እከሌ እከሌ ብላችሁ የራሳችሁን፣ አድቫይዘር ከሆነ የአድቫይዘራችሁን ስም መጻፍ አስፈላጊ ነው። ይሄ ደግሞ ቦታውን ብትጽፉት መልካም ይሆናል ማለት ነው። ይሄ ደግሞ እንደምታዩት የሚቀርብበት ወይም መጨረሻ የምታቀርቡበት የሪሰርቹ መጨረሻ ከምታቀርቡበት ብትጽፉት መልካም ነው ማለት ነው። እንግዲህ ከዚህ በመቀጠል ከመጀመሪያው ከከቨር ፔጅ ቀጥሎ ያለው አክኖሌጅመንት ነው። አክኖሌጅመንት ማለት ምስጋና ማለት ነው።
ያው ምታመሰግኑት ይፈልጋችሁት ነው ይሄ ማንኛውም ሰው አያየው ማለት ኤግዛሚነር ምናምን አድቫይዘር ምናምን አያየውም ብትችሉ አድቫይዘራችሁን ምታመሰግን ይረዳችሁን አድቫይዘር ይሄን እስከምሰራ አርቶኛልና በጣም አመሰግናለሁ ሚስተር ማስተርስ ካለ ሚስተር ዶክተር ኮም ዶክተር ብላችሁ የምፈልጉትን ሰው ሁሉ ማመስገን ነው ምንም ዝጋ ምንም ችግር የለው ማለት ነው አክኖሌጅመንት ታለም ምስጋና ነው ሳምፕል ማየት ትችላላችሁ ሌላ ቦታ ላይ ለዛሬ በዙ አልፋለሁ ግን ምስጋና ስለሆነ ያን ያክል ትኩረት አይሰጥም ሌላ ዋነኛው ነገር ሪሰርች ላይ ስንሰራ ብዙ ሰው ማይረዳው አብስትራክት ነው አብስትራክት ፕሮፖዛል ላይ አይገባም ሪሰርች ላይ ነው ከአክኖሌጅመንት ቀጥሎ አብስትራክት ወሳኝ ነው እንግዲህ አብስትራክት በደንብ ተከታተሉ አብስትራክት ሲሰራ ወይም ሲጻፍ አብስትራክት አጻጻፉ ምን መሰላችሁ ምን መደረግ ያለበት እዛ አብስትራክት ላይ የሰራው ሁሉ ማለት ከመጀመሪያ ጀምሮ እስከ መጨረሻው ድረስ አጭር ገለጻ ማለት ነው short explanation for the whole work ማለት ነው አብስትራክት ማለት እዚህ ጋር አሁን ብዙ ተማሪም ችግር ዝም ብሎ ሪቪው ከሆነ ነገር ገልብጣው መጥቶ ዝጋ መጻፍ ተገቢ አይደለም ዋጋ ያሰጠ ማለት ነው እቺ አብስትራክት ማለት ይሆን ዘ ሆል ወርክ ኤክስፕላኔሽን ማለት ናት እቺን ብቻ አንብቦ ለምሳሌ መጀመሪያ የመጣ ሰው ወይንም ኤግዛሚነራችሁን ሊሆን ይችላል የሚያነባት እቺ ምን ብሎ የሚያነባት እቺ ስታነባት ሲያነባት ጠቅላላ ስራችሁን ርዕሳችሁን ሜተዱ የተጠቀማችሁበትን ኦብጀክቲቭ ወይንም የምትሰሩን ነገር ምንድነው ያው ምን ተጠቅማችሁ ነው የሚለው ያው ሜቶዶሎጂ ነው ከዛ በመቀጠል ደግሞ ምን አገኛችሁ የሚለው ውጤቱ ወይንም ኮንክሉዥን ወይንም መጨረሻ ሪዛልታችሁን ማስገባት በጣም ወሳኝ ነው ለምሳሌ ለምሳሌ እቺ ብቻ አንብቦ ሰው መረዳት ይችላል the study is conducted to assess internal audit practice in commercial bank of ethiopia in hirmata branch እንግዲህ ጥናቱ በኢትዮጵያ ንግድ ባንክ ሂርማታ ብራንች ላይ አንድ ብራንች ስም ነው በዚህ ላይ ይካሄዳል ይላል እሺ ኢንተርናል ኦዲቲንግ ሄልፕስ ያው ትንሽ ገለጻ ለማድረግ ነው እንት ለማለት ነው ኢንተርናል ኦዲቲንግ ሄልፕስ ዘ ኦርጋናይዜሽን ቱ አኮምፕሊሽ ኢትስ ኦብጀክቲቭስ ባይ ሪፕሪንግ ሲስተማቲክ ዲሲፕሊን ቱ ኢቫሉዌት ኤንድ ኢምፕሩቭ ዘ ኤፊሺየንሲስ ኦፍ ሪስክ ማኔጅመንት ኮንትሮል ኤንድ ጋቨርናንስ ፕሮሰስ አሁን የኢንተርናል ኦዲቲንግ ወይንም ይሄ ባንክ ውስጥ የሚሰሩ ያውቁታል የዛን ስራት መስራት ወይንም ማወቅ ለባንኩ ጠቀሜታ አለው ቫልዩ ለማድረግ እንግዲህ ኤፊሺየንሲ ኦፍ ሪስክ ማኔጅመንትም አደጋ እንዳይፈጠር ወይንም ችግር እንዳይፈጠር የሚለውን ነገር የሚገልጽ ነገር ነው አሁን ተመልከቱ ቤዚክ ነገር እናገኛለን ከዛ ዘ ጀነራል ኦብጀክቲቭ ያው ዘ ጀነራል ኦብጀክቲቭ ዘ ስተዲ ኢዝ አጠቃላይ አላማው is to evaluate whether the Commercial Bank of Ethiopia's internal auditing practice is effective or not ውጤታማ ነው አይደለም ሁለሌላስ and also we used both primary አሁን የተጠቀመው methodology ነው primary secondary source of data to achieve the objective of study primary secondary data ተጠቅሚያለሁ የተጠቀመበት ምንጭ ነው ገለጻ ነው ስለ አሰራሩ ማለት ነው and also we used she to analyze ወይንም አጠቃላይ ተቀለለ ማድረግ ለመስራት the collected data researchers used qualitative research approach qualitative ብቻ አይደለም በquantity የሚተገተበ quality ማለት በከለር ማለት እንደዚህ ቁጥር amount ማይገልጽ ነው optional quantitative ብላችሁም የተገለጸ በቁጥር የሚተገለጸ ካለ quantitative ብላችሁም መግለጽ ይችላል እንደሰው ማለት ነው quantitative ተብሎ መገለጽ ይችላል ማለት ነው ሪሰርች አፕሮች ይላል ዘ ስተዲ ጥናቱ ትራይ ቱ ኢንቨስቲጌት ዘ ፋክተርስ ዘ ስትሬንግዝን ኦር ዊክንስ ኢንስቲትዩሽን ዊዝ ሪጋርድ ቱ ኢንተርናል ኦዲት አሁን ተመልከቱ ጥናቱ አጠቃላይ ምን ለማድረግ ነው ኢንቨስቲጌት ለማድረግ ወይ ለመመርመር ወይንም ጥንካሬውና ደክመቱን የተቋሙን ወይንም ችግሮቹን ለማጤን ወይንም ኢንቨስቲጌት አይቷል በደንብ ተመልክቷል ማለት ነው ኤንድ ኦልሶ ዊ ዩዝድ then probability sampling technique or sampling technique name from the total sample size undez undez ala target we have the search audit practice of the bank in our investigation we had a bit sample on here basic one another tamalqatu bemir besrachin lay min layitana we identified some problems chigruch layitanal ye research alamawum chigr mawta selhone basic neger naw that are most repeatedly happened በዚህ በስራው ላይ እንቅፋት የሆኑ ወይንም ችግሮችን ለይተን ለማውጣት
ሞክረናል። አሁን ዋናው ዓላማ እሱ ነው። የሪሰርችም ዋናው ዓላማ እሱ ነው። ችግር ማውጣት፣ ለችግሩ መፍትሄ መስጠት። ዛዲስ ሳሞ ዘማር ተመልከቱ። አሁን ችግሮች አሉ ብለናል። ችግሮችን ትንዘረዘረ ማለት ነው። ኢንቨስቲግ የተገኙትን ስራ መዘርዘር ጀመር ማለት ነው። ላክ ኦፍ ዲጂታል ሲስተም ወይም ዲጂታላይዝ ሲስተም አይደለም ማኑዋል ነው የሚጠቀሙት ለማለት ነው። ሞስት ወርከርስ አር ማኑዋል ወርክ ኦን ፔፐር፣ በእጅ ወረቀት የእጅ ስራ ብቻ ነው የሚበዛው። ይሄ ዲጂታል ሲስተም ብዙ የለም። ያው በባንኩ የተገኘ ችግር ተብሎ የሚታሰብ ነው። ዚስ ኢንክሪዝስ ወርክ ሎድ። ስለዚህ ይሄ ችግር ማኑዋል ብቻ ከሆነ ዲጂታል ሲስተም ከሌለ፣ በኮምፒውተራይዝድ ሲስተም በደንብ የታገዘ ካልሆነ የስራ ጫና ይጨምራል። ዛቲዝ ነው ራይቲንግ ዲፈረንትሊ። አሁን ችግሮች ነው። ሌላው ችግር ራይቲንግ ዲፈረንትሊ ኦን ፔፐር ኤንድ አስ ዌል አስ አሁን ምንድነው ባንክ ላይ ታችሁ ከሆነ ሰው ወረቀት ላይ ይጽፋል፣ እንደገና ሲስተም ላይ ይጻፋል። ሲስተሙ ላይ ለምሳሌ ኢቨን ወረቀት ላይ ሲጻፍና ለምሳሌ ሲጽፍ ባንክ ስታስገቡ አስጋጌታችሁ ከሆነ ኢን ሌተር በፊደል ጻፉ፣ በሀዚ ጻፉ ይላል፣ እንደገና በቁጥር ብለጹ ይላል። አንዳንድ ጊዜ 5000 ብሎ በፊደል ጽፎ ስሙን ጽፎ እንደገና በቁጥር 500 ሊል ይችላል፣ ወይ 50000 ሊል ይችላል። ይህ ትልቅ ልዩነት ይፈጥራል። ይህ በጣም ትልቅ ችግር፣ አንድ ችግር ነው ማለት ነው። ሌላ ደግሞ ሲስተሙ ላይ ለምሳሌ ወረቀት ላይ አጋጥሟችሁ ከሆነ ወይንም ግንዛቤ ያላችሁ ሰዎች ከሆናችሁ አይታችሁ ከሆነ ወረቀት ላይ የሚጻፈው ለምሳሌ 5000 ተብሎ ተጽፎለት የባንክ ውስጥ የሚሰራው ወይንም ውስጥ የሚሰሩት ኤምፕሎዮቹ ሰራተኞቹ ለምሳሌ 5000 ብሎ ለመጻፍ ወይም ለመቀነስ ከአካውንቱ ላይ 50000 ሊቀንስ ይችላል። ይሄ ሌላ ችግር ነው ማለት ነው። እነዚህ ችግሮች አሉ ብሎ ለየ ማለት ነው። ሪዛርቹ እንግዲህ this problem mostly comes okay ሳንጃ ሰንበታ ይወረደ። እሺ writing differently on the paper ያለና this problem mostly comes from inefficiency of employees. አሁን አንዳንድ ጊዜ inefficiency of employees ማለት የአቅም ጥረት ወይም ተቀጣሪዎች አቅም ጥረት፣ ይሄን እንግዲህ ሊፈጠር የሚችለው ለምሳሌ አዲስ ቅጥረኛ ከሆነ አዲስ ወይም የገባ ፍሬሽ ግራጁዌት ከሆነ እንደገባ መቼስ ማንም ሰው ዝም ብሎ የሚያውቀው ነገር የለውም እና በቂ ስልጠና ሳያገኝ ከቀረ አንዳንድ ጊዜ እንደዚህ አይነት ነገር ሊፈጠር ይችላል። ዲዩ ቱ ላክ ኦፍ ኢነፍ ትሬኒንግ ወይም በቂ የሆነ ስልጠና ካላገኘው በዚህ ችግር ሊፈጠር ይችላል ማለት ነው። የተለያየ ሊጸር ይችላል። ፋይናሊ ዊ አናላይዝድ አወር ወርክ ኤንድ ዊ ፑት ኮንክሉዥን አስ ዌል አስ ሪኮመንዴሽን። በመጨረሻ ስራችን አናላይዘድ ነው፣ ሁሉንም አጠቃለን ኤንድ ኮንክሉዥን አስቀምጠናል፣ እንደ አስ ዌል አስ ሪኮመንዴሽን አስቀምጠናል። ተመልከቱ፣ አሁን እቺ እንትኗ አንድ ፔጅ ናት። ከአንድ ፔጅ መብለጥ የለበትም። አብስትራክት አንድ ፔጅ ናት። ሙሉ ስራዋን ግጥጥር አድርጎ አሁን እቺን በቃ ስታነቡት ዘውን ስራ ምን ተጠቀመ ምን አገኘ ምን ችግር ትብሎ ኮንክሉዥን እስከ ሁሉ ነገር ትገልጻለች ማለት ነው። የሚፈለገው ይሄ ነው። ጥሩ ዋጋ የሚያሰጠ ይሄ ነው። ዘውሉ አሁን አብስትራክት ማለት ዘሆል ወርክ ኦፍ ሪሰርች ወይም ያጠቃላይ የሪሰርቹ ስራ ማለት ነው። ስለዚህ አብስትራክት ማለት ባጭሩ የሁሉ ነው የስራችሁ ሾርት ኤክስፕላኔሽን ወይም ባጭር ገለጻ ማለት ነው። ስለዚህ በእንደዚህ አይነት መልኩ በተሰሩ የተሻለ ዋጋ ታገኛላችሁ ማለት ነው። ሌላው ይሄ ቴብል ኦፍ ኮንቴንት ነው። ያው ሌላ ጊዜ ራሱን አስዬ እንዴት አድርጎ እንደሚሰራ መጨረሻ ላይ ገልጽላችኋለሁ። ቴብል ኦፍ ኮንቴንት እንዳለ ይወጣ፣ ሊስት ኦፍ ቴብል አለው ሁሉንም ይዞላችሁ እንዲወጣ እንዴት አድርጎ ሞዲፋይ ማድረግ እንዳለባችሁም ራሱን የቻለ ቪዲዮ ሰራላችኋለሁ። ለዛሬ ግን ዝም ብዬ ሪሰርቹ ምን እንዳለበት መጨረሻ ላይ ይሄ ኢንትሮዳክሽን ባለፈው ባክግራውንድ ኦፍ ስተዲ እንዳለ ምንም የተደረገ ነገር የለም። ባለፈው አሳይቻችኋለሁ ቻፕተር 1 ይሄው ባክግራውንድ ኦፍ ስተዲ አለ። ቀጣይ ምንድነው ሲንት ኦፍ ዘ ፕሮብሌም አለ። አሁን ተመልከቱ፣ ዛሬ ላሳያችሁ የመጣሁት በጣም ወሳኝ ነው ማለት ሲንት ኦፍ ዘ ፕሮብሌም ፕሮፖዛል ላይ እንዴት እንደሆነ እንት ቢያ ሰርቼላችኋለሁ እንዴት አድርጉ እንደሚወጣ እሱን ሪቫይዝ አድርጉት ወይንም ያኛውን ቪዲዮ ለፕሮፖዛል የሰራሁትን ተመልከቱት። አሁን ዛሬ ላሳያችሁ የፈለኩት እነዚህ ሪሰርች ኩዌስቸኖች መመለስ ያለባቸው ናቸው። ኔክስትኖች ዘ ኦብጀክቲቭ ላይ እንሰራለን። ለምሳሌ what is the importance to know the importance ይላል አይተናል። ዛሬ ላሳያችሁ የፈለኩት ስለነዝርዝር ቪዲዮ 1 ወይንም ፕሮፖዛል ላይ አሳይቻችኋለሁ። ዛሬ ነዝና ላይ አሁን
ላሳያችሁ ፈልኩ ዛሬ እነዚህ ስፔሲፊክ ኦብጀክቲቭዎች እነዚህ ስፔሲፊክ ኦብጀክቲቭዎች እነዛ አራቱ ቻፕተር 4 ላይ ወይንም ልንሰራቸው የፈለግነው ቻፕተር 4 ላይ ነው እንግዲህ የኛ ስራ የሚገለጸው አድቫይዘር የሚያየው ምንድነው ከቻፕተር 1 ከዛ ሜቶዶሎጂ ከዛ ቻፕተር 4 ወይንም የኛ የራሳችን ስራ የምንለው ነው ከዛ መጨረሻ ኮንክሉዥን ነው ተመልከቱ አሁን ጥሩ ሪሰርች ወይንም ጥሩ ወረቀት እንዲባል ማች ይደረግ መደረግ ያለበት ወይንም መመሳሰል ያለበት የቱ መሰላችሁ አንድ ሪሰርች ኩዌስቸኑ እና ስፔሲፊክ ኦብጀክቲቭ ተመሳሳይ አንድ አይነት እንት መኖር አለበት ይዘት መኖር አለበት ሁለተኛ እነዚህን እንሰራለን ቱ ኖ ዘ ኢምፖርታንስ ቱ ኢንካሬጅ እንደዚህ እንሰራለን ያላችሁት ነገር ቻፕተር 4 ላይ ሄደው መሰራት አለባችሁ እነዚህን ነው አድቫይዘር ቼክ ወይንም ኤግዛም አይነር ፈታኛችሁ ቼክ የሚያደርገው ማለት ነው ስለዚህ ማንኛውም ተማሪ እነዚህን እንሰራለን ያላችሁን ነገሮች ቻፕተር 4 ላይ መስራቱን እርግጠኛ መሆን አለበት ማለት ነው ዘን እኔ አሁን እንመልከታውን ተመልከቱ ሲግኒፊካንስ ባለፈው ላይ ስላሳየዋችሁ ያው ተቅሙ በደንብ ብገልጹት ተዘጋጥሩ ነው አሁን ዛሬ ያለድበትን እዚ ፕሮፖዛል ላይ የማይከተት ነገር ግን ሪሰርች ላይ የሚካተት ዛሬ ይዤ ያካተችው የመጣሁት ሊሚቴሽን ኦፍ ስተዲ ነው ሊሚቴሽን ኦፍ ስተዲ ማለት ውስንነቱ ምንድነው ወይንም ድክመቱ ምንድነው ብሎ ማወቅ ማለት ነው ለምሳሌ እያንዳንዱ ሪሰርች የተለያየ ድክመት ሊኖረው ይችላል ይሄ ሊሚቴሽኑ ምን መሰላችሁ ትገልጹ ሞስትሊ ሊሚቴሽን ኦፍ ዘ ስተዲ ሲባል ተማሪዎች የሚገልጹት ላክ ኦፍ ታይም ጊዜ አጥቼ አጥቶብኝ ነው ሾርት ኦፍ ታይም ወይንም በጀት አንሶኝ ነው ምናምን እንደዚህ የሚባሉ በተለይ የግላችን ችግር ማለት ኢንዲቪዥዋል ፕሮብሌም የሚባሉትን አይገለጹም እዚህ ላይ ሊሚቴሽን ኦፍ ስተዲ ጥሩ እንዲባል እንዲሆን እዚህ ጋር መግለጽ ያለባችሁ ሜቶዶሎጂ ላይ ትኩረት ብታረጉ ዘዴው ላይ ለምሳሌ እናንተ የሰራችሁ ስራ ቲዮሬቲካል ከሆነ እንደዚህ ሪሰርቹ ይለያያል ኤክስፐሪመንት የሚያስፈልገው ከሆነ ኤክስፐሪመንታሊ ቢደገፍ ወይም በኤክስፐሪመንት ቢደገፍ የበለጠ ጥሩ ይሆናል ብላችሁ ብትገልጹ ያ ነው ሊሚቴሽን ተብሎ የሚገለጸው እንጂ እዚጋ የግል ችግር ጊዜ አጥቼ ነው በትሪ ሾርት ኦፍ ታይም አይባል ሪሰርች ላይ ላክ ኦፍ ታይም ወይንም ጊዜ አጥቶ ነው ብዙ ጥሩ አይደለም ጥሩ የሚፈልግ አይነት ገለጽ አይደለም ስለዚህ እዚጋ መግለጽ ያለባችሁ ሜቶዶቹ ላይ ሜቶዱ ላይ የተለየ ለምሳሌ ሌላ ሜተር ብትጠቀሙ ይሄን ለምሳሌ እኔ ዲስክሪፕሽን ሜተር ነው የተጠቀምኩት ለምሳሌ ኤክስፐሪመንት የሚያስፈልገው ከሆነ በኤክስፐሪመንት ቼክ ባረገው ይበለጠ ጥሩ ይሆናል ለምሳሌ እኔ አንድ ባንክ ብቻ ነው የሰራሁት ሌላ ባንክ ላይ ቼክ አርጌ ብሰራው ይበለጥ ይሆናል እንደዚህ ብሎ ያን መግለጽ ለምሳሌ ይሄን ዝም ብዬ እንደንገራችሁ the weakness of study is it is limited to commercial bank of ethiopia ጅማ ኤርማታ ብራንች አንድ ብራንች ላይ ብቻ የሆነ መሆኑ ድክመቱ ነው if it includes the working condition of all other branches ሌሎች ብራንቾችን ቢያካትት it will be better to know the problems of the bank in our city jimma jimma ላይ ነው የተሰራው የሪሰርች ስለዚህ jimma ላይ ጥሩ እንዲሆን ሌሎችንም ትንሽ ብራንቾችን ቢያካትት የተሻለ ኮንክሉዥን መስራት ይቻላል ብሎ ነው የሚገልጸው ማለት ነው however ነገር ግን እንጂ we made high effort በጣም ጥሩ ጥረት አድርገናል to investigate the most repeated problems and we indicated solution of the problem ችግሮችን ለይተናል ለችግሮችን መፍትሄ investigate the most repeated problems እንደምለየት እነሱንም solution ለማግኘት የተሻለ ይሆናል ብለዋል ስለዚህ limitation of the study ለእያንዳንዱ የተለየ ነው የሚሆነው ስለዚህ ትኩረት ብታረጉት ሜቶዶሎጂ ላይ ብታረጉ ሜተሩ ላይ የተሻለ ነገር ብትመርጡ የተሻለ ውጤት ያመጣል ማለት ነው ሌላው ቀጣይ ፓርት ምንለው ቻፕተር 2 ነው ሊትሬቸር ይሉ ባለፈው ይተናል ይሄ የተጻፈ ነገር ስለ ርዕሳችሁ የተጻፈ ነገር ባለፈው ላይ ማለት ከዚህ በፊት የተጻፈው ነገሮች ሪፈረንስን እየተጠቀሙ መግለጽ ማለት ነው ፕሮፖዛል 1 ላይ ስላሳየዋችሁ ስለሰራውን ያን ቪዲዮ መመልከት ትችላላችሁ ሊትሬቸር ሪቪው ማለት
ከታይተላችሁ ጋር ተመሳሳይ የሆነው ነገር ወደኋላ ዞር ብላይቶ መጻፍ ማለት ነው። ቻፕተር 3 ሜቶዶሎጂ ነው ባለፈው ያየነው ነው። የተለዩነቱ ባለፈው ሜቶድ ወይ ፕሮፖዛል ላይ ሲንሰራ ወይ ፕሮፖዛል ላይ ሲሰራ ፊቸር ቴንስ እንጠቀማለን። አይ ዊል ዱ ባይ ዩዚንግ ዚስ ዋን ኤንድ አይ ዊል ዱ ዚስ ዋን ዩዚንግ ዚስ አይ ዊል ዱ ዚስ ዋን ይሄን በመጠቀም ይሄን እሰራለሁ ይሄን እሰራለሁ ፊቸር ቴንስ ገና እሰራለሁ ቅር ስለሆነ ፕሮፖዛል እሰራለሁ ነው። አሁን ላይ ግን ፕሮፖዛል መታረ ሲሰሩ ሪሰርች ሲሰሩ ላይ ሪሰርች ላይ ግን ሰርቻለሁ ላጁ ኦልሞስት አጠናቀቃችኋል ማለት ነው። ይሄን በመጠቀም ሰርቻለሁ ይሄን ተጠቀም ሰርቻለሁ ሰል ፓስቲስ ነው የምትጠቀሙት ማለት ነው። ፓስቲቭ ተጠቀሙ የበለጠ ጥሩ ይሆናል። ከዛ ውጭ ምንም የተለየ ነገር የለውም። በቃ ከፕሮፖዛሉ የተለየ ነገር የለውም። ይሄን በመጠቀም ሰርቻለሁ ይያሉ ፓስቲንስ ብቻ መጠቀም ማለት ነው። ቀጥታ ወደ ቻፕተር 4 ነው መወስዳችሁ። ቻፕተር 4 እንግዲህ ባለፈው ያላየነው ዛሬ የኛ ስራ ብለን የምናየው ቻፕተር 4 ነው። chapter 4 data analysis and interpretation ይላል። እንግዲህ ተመልከቱ አሁን የቻፕተር 4 የኛ ስራ የምንለውን የምንገልጽበት ነው ማለት ዞል ወርክ አሁን እንሰራለን ያልናቸው ነገሮች የምንሰራቸው ቻፕተር 4 ላይ ነው። ስለዚህ ዳታ መሰብሰቡት ለምሳሌ in this chapter the data analysis interpret data ለምሳሌ implementation እንዴት እንዳደረገ እዚ implement commercial bank of ethiopia ስሩ interview ተጠቅሜ ያለው additional to this questionnaire i used many sources that explains the performance of the bank such as annual report ተጠቅም ያለው የተጠቀመው አጭር ገለጻ ያደረገ ነው። during collection of primary data from employees of the bank ከባንኩ ለምሳሌ የመጀመሪያው ነው ከነሱ የመጀመሪያ መረጃ ሲሰበሰብ i used random sampling ወይንም ዝም ብሎ random sampling ማለት ምንም ነገር ሳታደለው ዳታ ባይስድ እንዳይኖር ማለት ነው። ወደ ፈለጋችሁት ነገር ለምሳሌ ጎብዙን ሰው ብትመርጡ ወድናንተ ወደ መፈልጉት ነገር ነው የሚሆነው ማለት ነው። ስለዚህ ራንደም ዳታ ማለት ያለውን ሰው ሁሉንም ያማከለ ዳታ ወስጃለሁ 10 ኤምፕሎይዎች አሉ በእንትኑ ወይንም በኦዲተር ደረጃ ወይንም ኢንተርቪው ያረጋቸው ሊሆን ይችላል። ከነዚህ ውስጥ ቦዝ ሜል ፊሜል ሁለቱም ሴትም ወንድም ይካተትበታል ነው የሚለው። እንግዲህ ተመልከቱ አናላይዝ ኦፍ ዳታ ጋዘርድ ፍሮም ኤምፕሎይስ ኦፍ ኮሚሽናል ባንክ ኦፍ ኢትዮጵያ አሁን ዳታ የተሰበሰበው አሁን ኩዌሽነሩ መጨረሻ ያሳያችኋለሁ። እዚህ ጋር የሰራውን ግን እንዴት አድርጎ ዳታ እንዳወጣ አክቹአሊ ይሄን ሪሰርች ማሳያችሁ የሲስተር ሪሰርች ነበረ። እኔም ስላገዝኳት ነው በዛው ግረ መንገዴን ዝም ብዬ ለሳምፕል ይዤ የመጣሁትና ምንድነው እዚጋ የሚለው ፐርሰናል ኢንፎርሜሽን ኦር ሪስፖንደንት ሲላል ስለ አጭር ገለጻ ለምሳሌ ኢንተርቪው የተደረጉ ሰዎች ስለ ራሳቸው አካዳሚክ ፖዚሽኑ ጄጅ ለማረ ወይንም ዲሲዥን ኋላ ለመወሰን በጣም ስለሚጠቅማችሁ ጥሩ ነው። ለምሳሌ ጾታ 10 ኢንተርቪው ያተደርጓል ወይንም 10 ኩዌሽነሪ የሞሉላችሁ ሰዎች ቢኖሩ እነዚህን ሰዎች ስለ ትምህርት ደረጃቸው ለምሳሌ እንደ ሴክስ ይላል ጾታ ኤጅ እድሜ ኤጁኬሽናል ሌቭል ወይ ትምህርት ደረጃ ዲግሪ ዲፕሎማ ፒኤችዲ ወይም ካላችሁ ማለት ነው ፕሮፌሽን ሙያቸው ለምሳሌ ምንድነው ሜከር ነው ያው ለምሳሌ መምህር ምን እንደሚባለው በውስጥ ኦዲተር ነው ሌቨሎች ናቸው እነዚህ እንግዲህ የምታቆጣጣላችሁ ማናጀር አለ ደረጃዎች ናቸው በቢሮ ውስጥ ያሉ እነዚህ ሰዎች ፕሮፌሽናቸው ነው። ኤክስፒሪየንስ ደግሞ የሥራ ልምዳቸው የሥራ ልምድም ሥራ ላይ ወይንም ውጤታማነቱን ፋክተርስ ለሚያርጉ ወይንም ተጽዕኖ ስላለው እነዚህ ነገሮች ወሳኝ ስለሆኑ ነው እነዚህ ጥያቄ ኩዌሽነሪ ውስጥ የተካተተበት። የሥራ ልምድ ከ1 እስከ 5 ከ6 እስከ 10 ከ10 እስከ 15 ከ15 በላይ ግሬተር ዛን 15 አመት ማለት ነው ኢን ይርስ ማለት ነው በአመት ነው ይሄ ይርስ ነው አመት ነው እንግዲህ ተመልከቱ በአመት ደረጃ ይሄን ያህል ኤክስፒሪየንስ አለው። ስለዚህ እነዚህን መጨረሻ ላይ ዲሳይድ አደርጋላችሁ ማለት ነው ከነዚህ በአቨሬጅ ተዋጣላችሁ ይሄን ያህል ከዚህ ልምድ ያለው ያለው ስለዚህ ለስራው ፋክተር ስላለው እነዚህን መግለጽ በጣም ወሳኝ ማለት ነው። ሌላ የሚያስፈልገው አናቱ ላይ ርዕስ ያስፈልገዋል ቴብል ስጽፉ ፕሮግራም እንግዲህ ልንገራችሁ ፐርሰናል ኢንፎርሜሽን ኦፍ ሪስፖንደንት ይሄ ምንድነው የሚገልጸው የቴብል ስትባሉ የእያንዳንዱ ሪስፖንደንት ወይ መላሾቹን ኢንተርቪው የደረጉትን የግል መረጃ ነው ማለት ነው። ከስርም እንትን ካፕሽን ያስፈልጋል ካፕሽን ማለት ቴብሉ ስር የሚያስፈልግ ሶርስ ከየት እንደገኘት ሶርስ ማለት ምንጩ ማለት ነው ከየት ተገኘ ምንድነው የሚገልጸው ኩዌሽነሪ ኦፍ 21 ፍሮም ኤምፕሎይስ ኦፍ ኮሚሽናል ባንክ ኦፍ ኢትዮጵያ ኢንጂማ ብራንች ከነዚህ ከጅማ ብራንች በ21 ኢንተርቪው የተደረገ ነው በቃ ኩዌሽነሪ የተደረገ ነው። ስለዚህ ይሄንን የሚያቅሰው ዝም ብሎ ከላይም ከታችም አንብቦ ማወቅ መረዳት የሚያስችል መሆን አለበት ማለት ነው። ዋጋ አለው ለምሳሌ ካፕሽን መጻፍና ታይትል
ዋጋሉ ራሱ ኤግዛሜን አራችሁ ፈትፈትናችሁ ይሄ ሁሉ ይታያል ማለት ነው። ሌላው ያጭር ገለጻ ነው። ለምሳሌ በፐርሰንት ገለጻ as we see from 4 to 1 ቴብል ያለኛው ማለት ነው። Above most of employees are males, almost 60% of bank workers are በ60% የሚሆኑት ወንድ ናቸው። አሁን ዲሳይድ ለማድረግ ተቀማጭ ማለት ነው። On the other hand, number of female workers is less than the number of workers or employees in my questionnaire. Female employees are 40% የሚሆኑ ሴቶች ናቸው and all their education level is degree. አብዛኛው ዲግሪዎች ናቸው all ሁሉም በሚባል ደረጃ ዲግሪ ነው and they are well experienced in their profession. በየም በሙያቸው well experienced ወይ ጥሩ ልምድ ያላቸው ናቸው። አሁን ተመልከቱ ሁለተኛ ደሞ ኢንተርቪው ተደረገው ይንም ጥያቄ ላይ መጨረሻ ላይ አሳያችኋለሁ እንዴት አርጎ ኢንተርቪው questionnaire ራሱ እንዴት አርጎ ማዘጋጀት እንደሚቻል አሳያችኋለሁ። ይሄ ምንድነው? The main problems repeatedly listed by employees of Commercial Bank of Ethiopia. አሁን በጣም እቺ ወሳኝ ለስራ ሁሉ ወሳኝ ሆነች ይችላል። The main problems አይታችሁት ከሆነ መጀመሪያ ላይ specific objective ላይ አሳያችኋለሁ። በአብዛኞቹ በእንትን ስር የሚካተቱ ናቸው። የእንትኑ ቤዚክ የምትባለው ጥያቄ ሪሰርቹ ይችላል። ጥያቄዋ ኩዌሽኖና ወይ መጨረሻው ያየናት እቺኛዋ ኩዌሽኖዋ ይችላል። እቺ ዋት አር ዘ ሊሚቴሽን ወይን ፕሮብሌም ማለት ነው። እዚህ ጋር ባጭሩ ፕሮብሌም ማለት ነው። ፕሮብሌምስ ችግሮቹ እነማን ናቸው? አሁን ሌሎቹን አይታችሁ ከሆነ በሱ ስር የሚጠቃለሉ ናቸው። ተመልከቱ መጨረሻው ስፔሲፊክ ኦብጀክቲቭዋ ምንድነው? to assess or evaluate ማለት ነው። limitation or weakness ወይንም problems ማለት ነው። problems of አሁን እቺና ወሳኝ ሆነጁ በጣም ችግሮቹን assess ለማድረግ ነው። ችግር ማግኘት ስለሆነ የሪሰርች አላማው። ሌሎችን አይታችሁ ከሆነ to know importance to encourage to develop ነዝ በነዝ ውስጥ በችግሮች ውስጥ ይሄ ችግር ከተፈታ ነዝ ሁሉ ሶስት ሁሉ ይካተታሉ ወይንም ችግሮች ይፈታሉ ማለት ነው። ስለዚህ basic የሆነችው እቺ ጥያቄ ናት። to assess limitation or problems of internal audit criteria ይቺ በጣም ወሳኝ ናት ማለት ነው። ስለዚህ አሁን ታች ላይ ስንሄድ ያቺኛው አሁን ያየናት ቴብሏ በጣም ወሳኝ መሆኗን እንድትረዱ ነው። ይሄው the main problems እዚህ ጋር ነበር ንቀድም ያለነው። The main problems repeatedly listed by employees of Commercial Bank of Ethiopia in Jim Abrach is prepared in the following table. ሚከተሉ በጣም ዋና ዋና የሚባሉት በትሪጋጋም የሚፈጠሩ ችግሮች በባንኩ የሚፈጠሩ በኢንተርቪው እንደተገኘው መሰረት እነዚህ ናቸው ይላል። አንደኛ ፕሮብሌምስ በፕሮብሌምስ ላይ ያለ ፕሮብሌምስ በሚለው ስር ይሄ እነዚህ አሉ። ሪስፖንደንት ስንት ሰዎች መለሱት? ይሄን ለምሳሌ ይሄን ችግር ለምሳሌ ላክ ኦፍ ዲጂታል ሲስተም አንድ ችግር ነው ብለዋል። ለምሳሌ ዲጂታል ሲስተም በአብዛኛው የለም በእጅው የሚሰራው ስራ ይበዛል የሚለው ማለት ነው። ሁለት ሰዎች ይሄን ነገር መልሰውታል 20% በፐርሰንቲንግ ገልጸው። ሁለተኛው not giving immediate solution to problems ለችግሮች አፋጣኝ ችግር መፍትሄ አለ መስጠት የሚል ነው አንድ ሰው መልሶታል ያው 10% ነው በፐርሰንቲንግ ገልጸ። not giving training for new employees ለአዲስ ቀጥረኞች ትሬኒንግ አለ መስጠት ወይንም ስልጣና ለመስጠት የሚለው ሁለት ሰዎች መልሰውታል እንደዚህ ወይንም እንደዚህ ብለው ጽፈውታል በፐርሰንት ይገለጽ 20% ነው። writing different amounts by letter in number ብያቸዋለሁ። በቁጥር ለምሳሌ በፊደል 5000 ብሎ በቁጥር 500 ብሎ መጻፍ እንደዚህ የተለያየ ነገር የሚጽፉ ያጋጠማል ማለት ነው። ከከስተመሮችም ማለት ነው እንደዚህ ሊያጋጥም ይችላል። እንደዚህ ብለው የመለሱ ሰዎች 3 ሰዎች አሉ በፐርሰንት ሲገልጸው እንግዲህ 30% ይሆናል። writing differently የተለያየ ሆኖ አርጎ መጻ ማለት ነው። differently on ticket and system እንግዲህ ቲኬቱ ላይ የሚጻፈው አለ ሲስተሙ ላይ እነዚህ እንግዲህ እንትኖቹ የሚመለከት ነው ማለት ነው። ባለሙያዎቹ ወይንም ስራ ባለሙያዎቹ ከስተመር ሳይሆን የነሱ ችግር ነው ማለት ነው። ወረቀቱ ላይና ሲስተም ላይ የሚጽፉት እነሱ ስለሆነ በኮምፒውተር ታግሞ አንድ ሰው መልሶታል ያው በፐርሰንት ስንገልጸው 10% ይሆናል። not giving training for the people አሁን ደግሞ ምንድነው ለህዝቡ ስልጠና ለመስጠት የሚል ነው። ስልጣና ለመስጠት የሚለው አንድ ሰው ጽፎታል በፐርሰንት ገላ 10% እንግዲህ ተመልከቱ እነዚህ ሪፒትድ በተደጋጋሚ የመለሷቸው ችግሮች ናቸው ማለት ነው። ታይትሉ ብያቸዋል የቴብሉ ሜን ፕሮብሌምስ ነው። ካፕሽኑ ከስራ ያለው ደግሞ ፕሮብሌሞች ናቸው ብትጽፉበት ጥሩ ነው። ኦኬ አሁን አይተናል ማለት ነው። ስለዚህ እሽኛው ደግሞ መታየት
ስለ ቴብሉ የሚገልጽ ነው ፐርሰንት ይሆን በቃ በ30% የሚሆኑ 20% የሚሆኑ እንደዚህ ነው ይሄ ችግር ነው ይያል እነዚህን የሚገልጹ ነው ማለት ነው አጭር ጋለጻ ከስር ማረክ ጥሩ ነው አስፈላጊ ነው ማለት ነው ቴብሉን ኤክስፕሌን የሚያረክ መታሰብ ያለበት ያልገባው ሰው ቢመጣ ቢያነበው እንዴት ይረዳዋል ቴብሉን የሚታሰበው result of interviews and questionnaires for manager as well as all respondents in Commercial Bank of Ethiopia in Jimma branch here mata branch አሁን እነዚህ result of interviews የተቃለ መጠይቅ questionnaire from manager managerን ጠይቋል as well as respondents ሌሎችንም ጠይቆ in addition to up problems አሁን ከባለፈው እዚህ ጋር ቴብል ላይ ከተገለጹ የተጨመሩ ናቸው በቃ ተጠይቆ ማለት ነው I asked the bank workers orally በቃ ልጠይቃለሁ as well as in written form በwritten form ባለው ካለ እንደገለጸው ከተጠይቃለሁ they told me እንደብለው ነግሮኛል the way how to solve the problem እነዚህን ችግሮች እንደታርገን እንመልሳቸዋለን ብሎ በቃ መፍትሄዎቹ ነው ራሳቸው suggest ያደርጉት ማለት ነው the problem is can be solved by the following ራሱ መፍትሄሽን አሁን ችግር ተቀሰ ምን ችግሮች ከዛሳ መፍትሄዎቻ ምንድናቸው እናንተ ምን ብላችሁ ታስባላችሁ ብሎ ጥያቄ ለነሱ ተገለጸላቸው ማለት ነው ለባንኩ ሰራተኞች ስለዚህ እነሱ ሲሰጡት ነው giving service for customers by using modernized technology ዘመናዊ ቴክኖሎጂ መጠቀም ተጠቅሞ ለከስተመር ጥሩ አገልግሎት መስጠት በጣም ጥሩ ነው for example using ATM machine ነው ATM ታውቃላችሁ እሱ በጣም ጥሩ ነው የሚሰራ ማለት ነው machine can improve our service እነዚህ ATM ማሽኖች የሥራ ልውድ ጫናን ቀንሱልናል still there is a problem in using ATM machine because of most of our people in Ethiopia are farmers so they cannot use visa card አሁን ያው ይታወቃል ATM card መጠቀም ራሱ ሌላ ችግር ነው በአብዛኛው ምሳሌ አርሶ አደር ነው የሚበዛው እና አርሶ አደር አይደለም ATM መጠቀም ያው እናቀዋለን የሁላችን ቤተሰቦች አይደለም ATM መጠቀም መጻፍ ወረቀት ላይም ሌላ ችግር ስለሆነ እሱም ራሱ ሌላ ችግር ነው ማለት ነው ቢሆንም ግን ሞስት ለተማሩ ሰዎች እንኳን ቢያቀል ቀላል አይደለም ማለት ነው ሁለተኛው ችግር መፍትሄ ብለው ያሰቡት giving training for employees as well as for the people ለህዝቡም ለሥራ ባለሙያዎቹም ስልጠና መስጠት በጣም አሪፍ ነው ብለው ነው የሰጡት in the bank there is no formal and continuous training for the people employees መደበኛ ወይንም ቀጣይነት ያለው ስልጠና ብዙ አይሰጥም ትኩረት ተሰጥቶ ቢሰጥ በጣም መልካም ነው የሚል ነው this is one of the obstacles ወይንም መሰናክሎች ማለት ነው that hinder the development of the bank as well as the development of our country as well ሂንደር ማለት መጎተት ማለት ነው ወደኋላ መስቀር ማለት ነው የባንኩንም የሀገርን ደረጃ ወይንም እድገት ወደኋላ ያጋጥታል ወይንም ያስቀራል ማለት ነው ሶስተኛው there is no enough rest for employees አሁን ሌላው ችግር ደግሞ እነሱ መፍትሄ ብለው ያሰቡት ወይንም ችግር ብለው ያሰቡት በቂ ረፍት የለም ለሥራ ባለሙያዎቹ ረፍት ስለሌላቸው እሱ ጫና ይፈጥራል ነው they may create depression on workers or they will not be active during work time ረፍት ካለለ እንግዲህ ይታወቃል create depression ማለት ድብርት ይፈጠርባቸዋል ድካም አለ አክቲቭ ነው ላይሰሩ ይችላሉ ስለዚህ የሥራ ጫና እንዲቀንስ ጊዜው ትንሽ የረፍት ጊዜ ቢሰጥ መልካም ብለው ነው ያሰቡት lack of formal training for the people ለህዝቡም ደግሞ መደበኛ የሆነ ስልጠና የለም ማለት እንደዚህ schedule program የተያዘ ቢሰጥ በጣም አሪፍ ነው ስላጠቃቀሙ ስለሆነ ወቀት እንዲሆን ለማሽኑ ምን ሆኖ ቢሆን the people need awareness about the performance of the bank and about the concern of the people አሁን ህዝቡ ጥሩ ስራ እንዲሰራ ግንዛቤ እንዲኖር ይገባ ስለ ባንኩ ስለ ራሳቸው እንኳን ሰላም ይመለከታቸው ማለት ነው አምስተኛው there is an imbalance between employees and number of customers አሁን ተጠቃሚውና ካስተመሩ ማች አይደለም ለምሳሌ በአንድ ብራንች ላይ ብዙ ሰው ከሚገባው በላይ ሎድ አለው ማለት ነው ስራው አንድ ችግር ነው ሶ employee እና ተመጣጣኝ መሆን አለበት ተጠቃሚውና አስተካካሚ ወይንም ለዚህ ስታፉ ትንሽ ተማጣኝ መሆን አለበት ወይንም ሰፋ ማለት አለበት አገልግሎቱ ነው if the number of employees and number of customers are balanced ቢመጣጣሙ the workload will minimize and there will be a good performance አሁን ተማጣኝ ከሆነ ያው ይታወቃል ጥሩ ስራ አፈጻጸም ይኖራል የሚል ነው አሁን ተመልከቱ እስካሁን እንዳየነው ተደጋጋሚ ችግሮችን ነው መፍትሄውንም አይተናል ማለት ነው አሁን ተመልከቱ ቀጥሎ የሚሆነው ማለት ቻፕተር 5 አሁን ቻፕተር 4 ላይ ችግሮች መለየት አይተናል ኩዌሽነሪዎች እንዴት አድርጎ እንደመለሱ አይተናል አሁን ምንድነው ቻፕተር 5 ደግሞ ኮንክሉዥን እና ሪኮመንዴሽን ነው ኮንክሉዥን ማለት ድምዳሜ ነው ሪኮመንዴሽን ማለት ደግሞ ሪኮመንዴሽን እዚህ ጋር ዲ ጋር
recommendation, oh sorry, recommendation in the zina. Malet, bion, mi marat, bim research bezimal kibisara, milono, recommendation malet, and get it amalcato, our conclusion catalan garachu, conclusion on the basis of interview questionnaire and self reviews, the data is coming from assessing this study and come up with the following conclusion. In the Zargi attacked the Ungri amalcato. Chigruchin layadulona per valuator perfit tenesano. መጀመሪያ ኦብጀክት ስፔሲፊክ ኦብጀክቲቭስ ችግሮቹን ለይተናል አሁን የችግሮቹን መፍትሄም አይተናል ስለዚህ ሁለቱም ባንድ አርገ እንደዚህ እንደዛ አይነት ችግር አግኝቻለሁ እንደዛ አግኝቻለሁ ለነሱ መፍትሄ ደግሞ እንደዚህ ይሆናል ብሎ ኮንክሉድ ማድረግ በቃ that is according to our study we have found many problems that are main issues or obstacles for the donor bank one on one ችግሮች አይተናል the obstacles are not limited only in the bank but they can hinder the development of the country እንግዲህ እነዚህ ድክመቶች ለባንኩ ብቻ የተወሰኑ አይደሉም ምክንያቱም ከባንኩ አልፎ ለሀገርም ሁሉ ይጎዳሉ ምክንያቱም ባንኩ በማኑ ስለሚካተት በሀገር ውስጥ ስለሚካተት እሱ አደገ ማለት ሀገር ማደግ ስለሆነ እች ማለት ነው some of the main problems that we get from the investigation are ከጥያቄ እንግዲህ ከስራችን ያገኘናቸው ችግሮች እነዚህ ናቸው one አንደኛ The first one is writing different amounts by letter number. I'm about to cut them color here, you know, but person has come out of it. It's like you have the second problem, lack of digital system. So staying at your not giving training for certain elements that Aratanya making the people participate in problem solving is one of is you know, normal come now is one of the good ways for advanced model. How Mendenum? በችግር ማኪንግ ዘ ፒፕል ፓርቲሲፓንት ኢን ፕሮብለም ሶልቪንግ በጣም ወሳኝ ነው ለባንኩ ብቻ ሳይሆን በሀገር ደረጃም በማንኛውም ሌቨል ህዝቡን ተሳታፊ ችግር መፍታት ላይ ወይንም ፕሮብለም ሶልቪንግ ላይ ህዝቡን ተሳታፊ ማድረግ በጣም ወሳኝ ነገር ነው ማለት ነው ይሄ ቢሆን እነዚህ ችግሮች አሉ እነዚህ ችግሮች እንዳሉ አይተናል ነው ኮንክሉዥን and lastly using flexible laws flexible laws ማለት ሁኔታውን ያገናዘበ ተለዋዋጭ ግትር ለምሳሌ እኔ ያልኩት አይሆን ይሁን ብቻ ለማለት ማለት ፍሌክሲብል ነው ማለት እንደ ሁኔታው እየታዩ የሚቀያየሩ ህጎች ቢኖሩ አኮርዲንግ ቱ ኮንዲሽን ኢዝ ቤስት ዌይ ቱ አትራክት ካስተመርስ ካስተመሮችን ለመሳብ የተሻለ ስራ ለመስራት ስለዚህ እነዚህ ሁኔታውን ያገናዘቡ ህጎች ቢኖሩ መልካም ነው ኢፍ ካስተመርስ አር ኖን ኢፍ ካስተመርስ Not the advantage of using a bank are no bion, are bion customers known bion to grammar. If customers know the advantage of using a bank, bank meta can be ago when belong to be ago, there will come many customers and therefore we will have very nice development for our country. Ingedi to Gnizabino Racho develop the camion aluglo. conclude ማለት አሁን ችግር አለ ለችግሩ መፍትሄ አገኘን ማለት ነው አሁን ምንድነው ሪኮመንዴሽን ማለት ደግሞ ኮንክሉዥን ጨረሰን ማለት ነው ሪኮመንዴሽን ማለት ደግሞ ቢሆን የተሻለ የሚሆነው እዚህ ጋር ማተኮር ያለባችሁ ሪሰርች ሲሰሩ ሪኮመንዴሽን ማለት ይሄን ለምሳሌ ሪሰርቹ ምን ቢሆን ጥሩ ነው ሪኮመንድ ማለት ሐሳብ መስጠት እንደማለት ነው የበለጠ ቢሆን ብትሉት ነገር ቢሆን መልካም የምትሉት ነገር መስጠት ማለት ነው ለምሳሌ ሪኮመንዴሽን ወይ ፊቸር ፕላን ሊሆን ይችላል ለምሳሌ የወደፊት እቅዳችሁ ሊሆን ይችላል ፊቸር ፕላን ለወደፊት የምሳሌ ሪሰርች ይሄ ይጎለዋል ይሄን ብጨምርበት አሪፍ ነው ብሎ የራሳችሁን ሐሳብ መስጠት ማለት ነው ለምሳሌ በባንኩ ደረጃ ሪሰርቻችሁ ላይ ዲፔንደንት የሆነ ነው ታዲያ መሆን ያለበት ይሄ እንደዛ አለው ሪሰርች ሙሉ እንዲሆን ለምሳሌ ይሄን ተጠቅሚያለሁ ሪሰርቹ እንደዚህ ሊሆን ይሄ ቢሆን ጥሩ ነው ወይንም አልበለዚያ ለችግሮች መፍትሄ ሲሰጡ ይሄ ቢሆን የራሳቸውን እንደዚህ ድምዳሜ መስጠት ማለት ነው ዩዚንግ ሞደር ቴክኖሎጂ ኤቲኤም ቢጠቀም ሚኒማል ዘነመረ ካስተመሮችን ቢቀነስ ዱዊንግ ኮኦፕሬቲቭ አብሮ ቢሰራ ሜኪንግ ፕሌስ ሞር ኤፊሽንት ብዙ በጣም በቂ ቢሆኑ ሚል ሐሳብ ይሰጣል ማለት ነው መጨረሻ ይሰራው ሰው ይሄ ነው እንግዲህ እስከ ሪሰርች እንግዲህ ከመጀመሪያ ጀምሮ ከታይትል ጀምሮ እስከ ሪኮመንዴሽን ድረስ ማየት ይችላል ማለት ነው ውድ ቻናሌ ተከታታዮች እንደተመቻችሁ ተስፋ አደርጋለሁ የመጨረሻው ፓርት እንግዲህ ሪፈረንስ ነው ሪፈረንስ ይግድ አስፈላጊ ነው ማለት ኬት እንዳመጣችሁ ዝም ብሎ በደመነፍስ የሆነ ነገር አይሰራም ሶርስ ማለት ነው ሶርስ ኦፍ ዳታ ማለት ነው ሪፈረንስ
እንደ ታርጎ እንደሚጻፍ ራሱን አስጪይ ሌላ ቪዲዮ ሰራችሁ አሰራላችኋለሁ የዛሬው ቪዲዮ እንደ ተመቻችሁ ተስፋ አደርጋለሁ ሌላ ያነገርኳችሁ ኩዌሽነሪ እንደ ታርጎ የኩዌሽነሪውን አታች ማድረግ መልካም ነው መጨረሻ ላይ ብታሩ ከሁሉም ከሪፈረንስ በኋላ ማለት አፔንዲክስ ወይንም ሪቪው ማለት ነው የኩዌሽነሪ እንደ ታርጋችሁ እንደ ጠየቃችሁ ለምሳሌ ላሳያችሁ Thank you very much for your cooperation for telling informing about your bank. The questionnaire is modulo ngi ye imisaran majemari amsegnalu sile tababarachu mil neger mana. Please answer the following questions by choosing from the given alternative. Mircha no ngi mircha mastet betam toru no gize selemiyansachu interview mitaragwachu gize seto buzu lai sarulachu ichilalu. Age እስካ ለነግራችሁ መፈልገው questionnaire ስታዘጋጁ አላማችሁን የሚያሟላ ነገር መሆን ማለት አለበት። አሁን ይሄ age personal information ላይ ዳታ ላይ ታችሁ ከሆነ age ከዚህ የሚለውን ዳታ ያገኘው ከዚህ ነው sex አለ age academic level diploma degree master's phd አለ ወይ አራተኛ ጥያቄ how many years of job experience ባርቀድም ከአምስት ከዚህ ያለ group አርግን የተናገረው ማለት ነው እዚህ ጋር ጠይቄ ነው ይሄን ካልጠየቃችሁ ከየት ማታመጡት ማለት ነው ለምሳሌ from 1 up to 5 ሚላል ለምሳሌ ይስራል ካላይታችሁ እንደው በቴብል የሰራውትን አሳያችኋለሁ ለምሳሌ ቴብል ይሄን ያሳያውት ማለት ነው ቻፕተር 4 ላይ ቻፕተር 2 ቻፕተር 3 ቻፕተር 4 እዚህ ጋር ያሳያችሁ ዳውን ዳውን ኦኬ አፕ ይሄን ተመልከቱ ይሄን ቴብል ዝም ብሎ አይደለም የሚመጣ አይደለም ቀድም ታች 6 age educational level profession experience የሚለውን ከዛ question ስንቶቹ መልሰዋል የሚለውን ለምሳሌ አንደኛው respondent ጾታው ወንድ ነው እድሜው ከ18 እስከ 30 ነው level education level degree ነው bpc profession ነው ከአንድ እስከ 5 experience አሁን ይሄን ያመጣው ዝም ብዬ አይደለም ከስር ያን ምርጫው እንደገና group አረኩት ከአንድ እስከ 5 ከ6 እስከ 10 ካሰር ካስራምስት የሚለው ማለት ነው ይሄ ፕሮፌሽን ያን ኳስቲን ነው እንደገና እዚህ ጋር በቴብል መልክ ኮኦርዲኔት አድርጎ የሚመለሰው ማለት ነው ስለዚህ ምላሽ ፈልጌ ነው የሚሰጠው እዚህ ጋር አምስት የምታዘጋጁ ኳስቲነሪ ለጥያቄያችሁ መልስ ወይም ከኦብጀክቲቭአችሁ ጋር ማች ማውረግ መሆን አለበት ለምሳሌ ችግር ከሆነ የምታመለክቱት ችግሩን የሚገልጽ ነገር ለምሳሌ ዌክስ ኤክስፒሪየንስ ወሳኝ ስለሆነ ነው ለሥራ አፈጻጸም ወይ ለችግር መስራትም ላለመስራትም What is your present profession? ቀድም ያው ካለ ይጻፍ ነው manager auditor lobby man right if another ሌላ ካለ ማታውቁት exactly ማታውቁ ከሆነ ሌላ ካለ ጻፉልኝ ነው እርግጠኛ ካልሆንክ ለምሳሌ አራት ብቻ ላይሆን ይችላል ሶስት ለምሳሌ auditor ታካለ ዛ ምን ያስፈልጋል manager አለ ታካለ lobby man አለ ታካለ ሌላ ከሆነ ከዛ ውስጥ የሥራ ዘርፉ ሌላ ሰው ነገር ከሆነ ይጽፍልሃል ማለት ነው ስለዚህ ይጽፍልሃል in designer if right if another ሌላ ሞያ ካለ ባክ ጻፍልኝ ማለት ነው አስደስኛ ፕሊስ if you are an auditor or if you passed this level auditor ኮንክ ይሄን ወይ level አልፎ ከሆነ list the problems that are repeatedly occur in your bank አሁን እነዚህ በጣም ወሳኝ ናቸው ለቀድም ችግር የለየውበት ጥያቄ ይሄ ነው የተለየበት ጥያቄ ይሄ ነው እባክ auditor ኮንክ በauditor ጊዜ የሚያጋጥሙ ችግሮችን ጻፍልኝ አሁን በፐርሰንት ተገለጹት እነዚህ ናቸው ይሄን ጽፍላችኋል 1 2 3 አራት ብሎ ይጽፍላችኋል ማለት ነው from question number 6 አሁን እዚህ ያየነው ማለት ነው ካለኝ ይሄኛው ማለት ነው ስድ ፕሪስ if you are an auditor ማለት ነው 6 ማለት ይሄ ነው በዚህ ጥያቄ ላይ እባክህ ብሎ እንደምጠይቀው እኔ from question number 6 about write solutions that will be better for the bank አሁን ተመልከቱ ችግሩ ጻፍልኝ አላችሁት እስኪ መፍትሄው ምን ብለ ምን ይሆናል ብለ ታስባለህ የሱን እንትን መጠየቅ ጥሩ ነው ለእናንተ ከሱ ተነስተታችሁ ከራሳችሁ ሪሰርች ወይንም ካንበባችሁ ተነስተታችሁ ነው ኮንክሉዥን ልታደርጉ ምዛረጉት ስለዚህ የሱ መፍትሄ ራስ ችግር ብቻ ሳይሆን መጠየቅ ያለባችሁ መፍትሄው ምን ብለ ታስባለህ ብሎ የሚለው ነገር አብሮ ከሱ ማግኔት ለእናንተ ኮንክሉዥን በጣም ወሳኝ ነው ማለት ነው ይሄ ነበር እንግዲህ ግልጽ እንደሆነላችሁ እንደገባችሁ ተስፋ አረጋለሁ እንደወደዳችሁትም እርግጠኛ ነኝ ተመች ይመቻችኋል ብዬ አስባለሁ እንግዲህ ጥያቄ ካላችሁ ሪሰርች አሰራ ፕሮፖዛልን ባለፈው ሰርቼላችኋለሁ ጥያቄ ካላችሁ ኮሜንት ላይ መጻፍ ትችላላችሁ ሌላ ጊዜ እንደገና ኮሜንቱን አንብቤ ረዳችኋለሁ ማለት ነው ቻናሉ ከተመቻችሁ ፀሐይ ነው አበረ ፊዚክስ ሌክቸረር ወይም ፀሐይ ነው ፊዚክስ ሌክቸረር የሚለውን ፔጅ ላይክ
ሼር ሰብስክራይብ ማድረግ አትርሱ። ስለነበረን ጊዜ በጣም አመሰግናለሁ። ቴንክ ዩ ቬሪ ማች። መልካም ጊዜ።